በኢትዮጵያ በከተሞች ደረጃ እንደ ድሬዳዋ የተበደለ ማንም የለም ይላሉ። ድሮ ለብዙ ተተርፍ እንደነበርና ዛሬ የበይ ተመልካች ሆና መቅረቷን ያዩ የተመለከቱ የነበራት ስልጣኔ ጥሏት ጠፍቷል። ኢንዱስትሪዎቿ ተነቅለው ተወስደውባታል። በኮንትሮባንድ ሰበብ ነዋሪዎቿ ተሸማቀው ለመኖር ተገደውባታል። ከምንም በላይ ወጥ የሆነ የአስተዳደር ስርዓት ሳይኖራት ለዘመናት ለመዝለቅ ተገዳለች። ይህ ሊሆን የቻለው ደግሞ መንግስት ወይም ኢህአዴግ ወደ ስልጣን ከመጣ ጀምሮ ይሄ ነው የሚበጅሽ፣ ያ ነው የሚሻልሽ በማለት የሙከራ ሳጥን አድርጎ ስላስቀራት እንደሆነ ብዙዎች የሚመሰክሩት ሀቅ ነው። ባለፉት ዓመታት ቢያንስ በሶስት አይነት የአስተዳደር ስርዓቶች ለመመራት ተገዳለች። ከሁሉም በላይ ግን የከፋው በሕገ መንግሥቱ ውስጥ እስከ ዛሬም ድረስ መካተት አለመቻሏ ነው። ይህ ደግሞ ከተማዋን ውራ ያደረጋት ጉዳይ ለመሆኑ ከንቲባዋ ኢብራሂም ኡስማንም ያረጋገጡት ሀቅ ነው። በቻርተር ነው የምንተዳደረው እና ያ ቻርተር ችግር አለበት። የአዲስ አበባ ኮፒፔስትን የተደረገው የገጠሩን ህብረተሰብ ያማከለ አይደለም። በጀት ሲሰጠን ያንን ያማከለ አይደለም። ስለዚህ ድጎማ ከፌዴራል የምናገኘው በጣም አነስተኛ ነው። ይህ ብቻ አይደለም፣ ህገ መንግስቱ ውስጥ ባለመካተቷ የሰባ ሰላሳ የሚባል ክፍፍል ላይ ተጠቃሚ አይደለችም ድሬዳዋ። የፍርድ ቤቶቻችን በጣም ስልጣናቸው የተገደበ ነው። አገልግሎት ተደራሽ አይደለም። ይህ ሁሉ አሳስሮ እንደዚህ ችግር እንዲባባስ ያደረገው አንዱ አሁን ያልኩ ቻርተሩ ራሱ ነው። እሱን ለሚመለከተው አካል እኛ አሻሽለን አቅርበናል። የፍቅር የአንድነትና ተቻችሎ የመኖር ቀዳሚ ምሳሌ የነበረችው ድሬዳዋ ሰሞኑን መልኳ ተዥጎርጉሮ ጸባዩ ተቀይሮ ጭስ አፍኗት ጎማ እየነደደባት ወጣቶቿ እየታሰሩባት አዛውንቶቿ እየተሸበሩባት መሰንበቷ ይታወሳል። አሁን እንዴት ነች ለማለት ነበር በቅድሚያ ወደ ከንቲባ ኢብራሂም ስልክ የመጣ ነው። አያይዘንም የታሰሩት ወጣቶች በምን ደረጃ ላይ እንደሚገኙም ጠይቀናቸዋል። እርሳቸውም እንዲህ ብለውናል። ዛሬ እና ትላንት ከባለፉት ጊዜያቶች በነበረው አለመረጋጋት ሲታይ በጣም ሰላማዊ ነው ማለት እንችላለን። ይህ ችግር እንዲደርግ ለማድረግ ከዛም አካባቢ የዚህ ችግር ተዋናይ ናቸው ተብሎ የተጠረጠሩ አካላቶች ከቁጥጥር ስር ውለዋል። እንግዲህ ከስር ከስር እየተጣሩ የሚወጡ ይኖራሉ፣ በስልጠና የሚወጡ ይኖራሉ። ከዛ ውጭ ግን ለህግ መቅረብ ያለባቸው አካላቶችም ካሉ ለህግ እንዲቀርቡ ነው የሚደረገው። እስካሁን ድረስ ታዲያ ይህንን የማጣራት ስራዎች ሰርታችኋል? ማለት ለህግ የሚቀርቡትን ስልጠና የሚወስዱትን እንደዚሁም ደግሞ ሌሎችን ለይታችኋቸዋል? አዎ፣ እየተጣሩ ነው ያሉት። ለፍርድም የቀረቡ አሉ፣ በጊዜ ቀጠሮ የወጡ አሉ፣ ስልጠና የሚወስዱም አሉ። እንዲህ በምክርም እየተለቀቃቸው በስተትም አንዳንዴ የሚታሰሩ በስተትም የሚለቀቁ አሉ። እስካሁን ግን የተለቀቀ ነው የለም? በስተት መረጃ ሳይሟላ ምናልባት በስተትም እንዲሁ የታሰሩ ካሉ እየተለቀቁ ነው ያሉት። ብዙ ቁጥር ላይ ላይሆን ይችላል፣ ግን አሁን ለስልጠና ለህግ መቅረብ ያለባቸው አካላቶች አልቆመም። ማለት ችግር ያለባቸው አካላቶችም ምናልባት በሚገኙ አጋጣሚዎች ሁሉ ስለሆነ የሚያዙት በዛ አግባብ ክትትልም እየተደረገ ለህግ እንዲቀርብ እየተደረገ ነው ያለው። ድሬዳዋ ከተማ ለዓመታት የዘለቀ የኦሮሚያና ሶማሌ ክልሎች የትገባናለች ጥያቄ ሲፈራረቁባት የኖረች አገር ነች። ባለቤት አስታዋሽ የማጣቷ አንዱም ምክንያት ይህ እንደሆነ ብዙዎች ይናገራሉ። የፌዴራል መንግስት በቀደሙት ዓመታት አንድ ሰሞን አለሁልሽ ብሏት የነበረ ቢሆንም በመጨረሻ 40/40/20 የካቢኔ አወቃቀር መድኃኒትሽ ነው ተጠቀሚበት ብሏት ሊሄድ ችሏል። ይህ ለ125 የካቢኔ አባላት እንዲያገለግል የታሰበው አወቃቀር እያደር ስር ሰዶ እስከ ታች ቀበሌዎችና የሥራ ቅጥር ድረስ መሄዱ ነው ሰሞኑን ለተፈጠረው ረብሻ ምክንያቱ ተብሎ ይነገራል። ከንቲባ ኢብራሂምም አዎ እሱ ነው መነሻው፣ ግን ከተሳሳተ ግንዛቤ የመነጨ ነው ብሎናል። እንደዚህ አይነት የግንዛቤ ችግር ግጭቶች በመነጋገር የሚፈቱ እንደሆኑም በመጠቆም ይሄ አጠቃላይ 40/40/20 የሚመለከተው 125 አመራሮችን ብቻ ነው ማለት ከላይ ጀምሮ እስከ ምናልባት እኛ ጋር ሂደት የምንለው አለ በዳይሬክት ደረጃ እስከዛ ድረስ ብቻ ነው የሚመለከተው። ሌላው ቀበሌ ላይ ያው ማህበረሰቡ እንደ የአበዛዙ ታሳቢ ተደርጎ የእኛ ቀበሌዎች በወረዳ ሌቭል ስለሆነ በዛ መሰረት ነው የሚሄዱት። የ40/40/20ሩን ተግባራዊ የሚደረግ አይደለም። ስለዚህ ሩንግሊ የተተረጎመው ምንድን ነው? ይሄ 40/40/20 ሌላውን ያገለለ ነው። ስሞታ በተደጋጋሚ ይሰማል። ይሄ ግን ተጨባጭ አይደለም። ሁላችንም እንደምናውቀው የፌዴራል የሚኒስትር ፖዚሽንም ያው 40/40/1 አንበል እንጂ ብሔራዊ ድርጅቶች ተከፋፍለው 20ም 30ም
15% እንደዚህ አለ ኦፊሻል ይታወቃል የህዝብ ተወካዮች ምክር ቤት እንደዚህ ይታወቃል በህዝብ ብዛት አክቹአሊ ሆኖ ግን በፐርሰንት ነው ስለዚህ ይሄ የትም ያደጉት ሀገራት የሚጠቀሙ ናቸው ግን አንዳንድ ደግሞ እኛ የምናያቸው ክፍተቶች አሉ ለምሳሌ በሄንዱ መሰረት ተደርጎ በተለይ በአፈጻጸም ደረጃ መግባት የሌለበት ቦታ ላይ ሁሉ ሲገባ እናያለን እሱ መታረም መስተካከል ያለበት ጉዳይ ነው የሚሆነው ከዛ ውጭ ግን ሮንግሊ ሌላውን ኤክስክሉድ ያደረገ ጣይሰዋሪ ያደረገ ግፍነት እንዲሰማ ያደረገ አካሄድ ነው የሚባለው ነገር ልክ አይደለም በሚዛኑ መቀመጥ አለበት ብዬ አስባለሁ አሁንም ቢሆን እንዳልኩ እንደዚህ የአፈጻጸም ችግር ሲታይ መግባት የሌለበት ቦታ ሲታይ ኢሚዲየትሊ የእርምት እርምጃ ይወሰዳል በተጨባጭ አለ የሚባል ነገር ግን ቁጭ ብሎ መነጋገር ይቻላል መነጋገሩ የሚለውጠው ነገር ይኖራል ድሬዳዋ ላይ አሁን ብዙ ነገሮችን በመዘ መነጋገር አሁን የመልካም አስተዳደሩ የተነሳው በሙሉ ለምን አይቀየርም በደንባርጎ ማለት ከዚህ በፊትም ያልሰራ ነው ነው ስለዚህ የተለየ ይታም እንዲኖረን ተደርጎ አሳይተው የተሻለ ነገር መስራት እንችላለን ምንም ከዛ ጋር የተያያዘ የማይቀየር ነገር እኔ የለም ብዬ አስባለሁ እንደው የመነጋገር ነገር ከተነሳ ሰሞኑን የተፈጠረውን ረብሻ አስመልክቶ ከከተማዋ ወጣቶች ጋር ለመነጋገር በተዘጋጀው አዳራሽ ይመጣሉ ተብለው ሲጠበቁ የውሃ ሽታ ሆነው ቀርቷል ለምን ብለን ጠይቀናቸውም ጸጥታ ያሰጋ ነበር እኔም እመጣለሁ አላልኩም ሲሉ ምላሽ ሰጥተውናል እኔ ይመጣለሁ ያልኩበት ምክንያት የለም ያልኩት ሰው የለም እንትኑ በጣም አግሬሲቭ ስለነበረ በዛ መድረክ ላይ መገኘት የጸጥታ አካሉ የሚፈቅድ አይደለም በተለይ አሁን አመት ውስጥ ሆኖ ጉማ እየተቃጠለ መንገድ ተዘግቶ ጥይት በዚህ በዛም እየተተኮሰ ሰው ማነጋገር ይከብዳል መስማማትም አትችልም ውይይትም ሊኖር አይችልም ሰው ወደ ራሱ ወደ ስሜቱ ተመልሶ ነው ማወያየት ይቻለው እና ተሰርቶ ነው ባይ ዘ ወይ እንደዚህ ከዛ በኋላ እኔም ሰማሁ እዛው ልጆች ይነግሩኛል በነገራችን ላይ እዛ ውስጥ ያለ በእንደዚህ አይነት ኢንቫይሮንመንት እንዳትመጣ የሚሉኝም ልጆች ነበሩ ስለዚህ በእንደዚህ አይነት ሁኔታ እዛ ተሄዶ ምን አይነት ውይይት ነው የሚደረገው ከኔ የሚጠበቀውም ማግኘት አይቻልም እነሱም በአግባቡ ማን ያውራ ያስቸግር ይችላል እና ያው ይሄ ልጆች በተሳሳተ መንገድ ተርጉሞ ማህበረሰቡን የበለጠ እንዲነሳሳ ለማድረግ የተጠቀሙበት መንገድ ነው። የበረሃ ንግስት እየተባለች የምትቆላባበሰው ድሬዳዋ ችግሮቿ ጥልቀት ያላቸውና ዘመናትን ያስቆጠሩ ናቸው። ፍትህ፣ መሰረተ ልማቶች፣ መልካም አስተዳደር ዛሬም ድረስ በበቂ እስኪሟሉላት የምትማጸናገር ነች። ይህን ዲዮን ደግሞ ያደረገው የተረጋጋ የአስተዳደር ስርዓት አለመያዟ ሹሞቿ ቀን እየቆጠሩ በኮታ ምክንያት መቀያየራቸው ሊሆን አይችልም ወይ ለከንቲባ ኢብራሂም አስከትለን ያነሳንላቸው ጥያቄ ነበር። ሁሉም ጋር ደካማ ሰው አለ ከተብለ የሆነ ሰውም ይኖራል ሁሉም ጋር ነው የለሆነ አካል መስጠው አይደለም የሆነ ብሄር መስጠው አይደለም ለሆነ ሃይማኖት መስጠው አይደለም ስለዚህ 20% ጋር ደካማም ጠንካራ ይኖራል 40% የሚባለው ፐርሰንቱ ጋርም ደካማም ጠንካራ ይኖረዋል። አቅም የሌለው ሰው 20% ወር ከ40% ስለመጣ የምትታገልበት ስርዓት የለም። ኬፕብል የሆነውም እንደዚሁ ከዚህ ስለመጣ የምትጫንበት ምክንያት የለም። ሁሉም ጋር ይሄ ችግር እንዳለ መረዳት ተገቢ ነው የሆነው። ከዛ ውጭ ግን አሁን ያልከው ነገር በጣም ትክክል ነው። ሰፊ የመልካም አስተዳደር ችግሮች አሉ። ይሄ ሀገር አቀፍም ነው። የኛ ጋር የተለየ ነገር አይደለም ያለው። ከአገልግሎት አሰጣጥ ጋር ችግሮች አሉ። የፍትህ ስርዓቱ እንደ ሀገር ፌል እኮ ያደረግንበት ነው። አሁን ነው ገና ሪፎርም ውስጥ የገባ ነው። አሁን እኮ ትልቁ ህዝቡ ጋር ገና የሰራ ነው። ነጻነቱ ብቻ አይደለም የተሰጠው። ገና እኮ ወደ ስራ የተገባበት ሁኔታ የለም። አሁን ነው የተጀመረ ያለው። ሶይሙ በታገስ ያስፈልጋል። የድሬዳዋ ከንቲባ ኢብራሂም ዑስማን ትላንት ምሽት ከሸገር ጋር በነበራቸው ቆይታ ለከተማዋ የሚበጅ ሐሳብ ይዞ የሚቀርብ ማንኛውንም አካል ለመቀበል ዝግጁ መሆናቸውን የተሻለ አስተዳዳሪ ከተገኘም የስልጣን ጊዜያቸውን ሳይጠብቁ ጭምር ስልጣን ለመልቀቅ ዝግጁ መሆናቸውንና ሌሎችም የካቢኔ አባላት ይህንኑ ቢከተሉ ምኞታቸው እንደሆነ ነግረውናል።